Gooftaakeenyaa maqaa Yesuus Kiristoosiin nagaan Kiristoos Yesuus ijoollee Waaqayyo hundi waaqessan duukaa ta'u. በጌታ በኢየሱስም ሰላም እላችኋለሁ። የጌታችን የኢየሱስ ክርስቶስ ሰላም ከሁላችሁ ጋር ይሁን። ሰላም ለእናንተ ይሁን። ነጋን ስኔ ይፈታው። ሰው ያራኑ ገኔ ዋቀዩ ገለነ ጉደናጣኡ ሰስን ገርጋሪ ዋቀዩ ገለነጣኡ ሰኑ ገርጋሪ ዋቀዩ ገለነጣኡ የረዳቸው እግዚአብሔር የተባረከ ይሁን። የረዳን ጌታ ስሙ ይባረክ። እንኳን የዛሬ ቀን ይሄን ጊዜና ሰዓት እንኳን ደረሳችሁ እንኳን ጌታ አደረሰን። ወያሐራ ዋቀዮ በቀይቲ ሲንገኤ በገውል ማንገኘ እብፈማ ዋቀዮ ቁልቁሉዳ ኢየሱስ ጌታ ነው። እግዚአብሔር ቅዱስ ነው። አሜን ሃሌሉያ። እንደ እግዚአብሔር አለ በሰማይ በምድር ማንም የለም። ከነከ ዋቀዮ ዋቀረስ ለፈረስ እንጂ ዋቀዩ አናፍ ጋሪድ ዋቀዩ ስኒፍ ጋሪድ እግዚአብሔር ለእናንተ ለኔ መልካም ነው። በርግጥ እግዚአብሔር መልካም ነው። ነገሮች መልካም ባይሆኑ እግዚአብሔር መልካም ነው። ወንቶኒ ወጋሪቶ ባታ ዋቀዩ ጋሪድ ወንቶ ሁንድማ ከሳ ወንቲ ሁንድም ትዩ ዮስሪ ተውዳ ባተን ዮጋሪ ተውዳ ባተን ይዩ ዋቀዩ ቆባሳ አናፍ ስኒፍ ጋሪድ አሜን። እኒ ለፋፊ ዋቀው ሜ ጋሪድ እኒ ወንቶ ሁንድማ ሳ ዶዛ ካይ ጋሪድ እኔ ባላንሲ ኤክ ዋን ዱማ ዱበቹፍ ተው ወጀቹፍ ተው እኒ አይብፈም እኒ ገረኮፍ ገርቴ ከሰን ገርቴ ኮዋንተ ኤፍ ዋቀዮ ገለነተው ዋቀዮ የሮን ዱማ ገርቴ ነማ ዱማት ጀላፍሲ ቀጀላፍሲ ዋቀዮ የሮ ማከመተቹ ያደጋሪ ቀፋ ነምኔ አከ ሆጂ ኢሳዲ ጆጂ ኢሳዲቱን ኛታ ማለ ዋቀዮ ነው ወንዱ ማፍጋሪ እግዚአብሔር ለክፎቹም መልካም ሰዎቹም መልካም ለሚሰሩ መጥፎ ለሚሰሩ እግዚአብሔር ግን በራሱ መልካም ነው። ግን ሰው የሚዘራው የሚሰራውን ስራ ፍሬውን ይበላል። ከዛ ውጭ እግዚአብሔር ለሰው ልጅ ሁሉ መልካም ሐሳብ ነው ያለ። ዋቀዮ ሰጋሩማን ሰበራበራን ጅራቱ አይብፈሙ እግዚአብሔር ለኔ ለናንተ ግን መልካም ነው። ዋቀዮ አናብስኒ ጋሪዳ ገለኒ ዋቀዮ ዲፋጣ ሃለኒ ላሊና ዋቀዮ ጋሪዳ ዋንተ ታውት ጅሩን ላሊና ዋቀዮ ጋሪዳ የተፈጠሩ ምክንያቶች የተፈጠሩ ችግሮች አትመልከቱ። እግዚአብሔር መልካም ነው። በዘመናት እግዚአብሔር መልካም ነው። ላንቺ እግዚአብሔር መልካም ነው። ላንተ እግዚአብሔር መልካም ነው። በርግጥ እንደ እግዚአብሔር ያለ ላንቺ ላንተ ማንም የለም። በቃ እግዚአብሔር መልካም ነው። ለእያንዳንዳችን መልካም ነው። እግዚአብሔር ለእናንተ የሚያስባትን ሀሳብ አውቀዋለሁ። ትንቢተ ኤርምያስ ላይ እሱም መልካም ነው እንጂ ክፉ ነገር አይደለም አለ። ዋንተን ስኒ ያዱ አንመቱ በይቀደ ራጂ ኤርምያስ ረቲ ሰበ እስራኤልን አንጀቻ ማለት እንጂ ደ ዋንተ ስኒ ያዱ አንመቱ በይቀንስ ዋንጋሪ ደጀ ገለ ፉል ድራት ወደፊት ለእናንተ የሚያስባትን አውቀዋለሁ እሱም መልካም ነው አለ። እግዚአብሔር መልካም ሐሳብ ላንተ ወንድሜ ላንቺ እግዚአብሔር መልካም ሐሳብ መቼ ወደፊት ፍለፊት ማታቀው ነገር ነገ ከነገ ወዲያ ምን እንደሚሆን አናውቀውም። ግን እግዚአብሔር ለኛ መልካም ነው። ደስ ይላል በጣም የነገውን ከአሁን በኋላ እንኳን ማለት ነው ከዚህ ሰከንድ ደቂቃ በኋላ እንኳን አናውቀውም። እግዚአብሔር ግን ሁለዋቂ ለኛ መልካም ነው። ለኔ ለናንተ እግዚአብሔር ምንድነው ያዘጋጀ መልካም አዘጋጅቷል። ሃሌሉያ ኢየሱስ ክርስቶስ ጌታ ነው። ምክንያቱም እግዚአብሔር የዚህ ምድርም ገጂ ነው የሰማይና የምድር ገጂ ነው። ሰማይንና ምድርን የፈጠረ እግዚአብሔር ራሱ ገጂ ነው። እግዚአብሔር ለሁሉ ላይ አዋቂ ነው። ዋቀዩን እንድመረጥ በቃ ዋን እንኒ ለፋፊ ዋቀው ሜኩም በቃ ዋን እንድምቱ አርከ ዋቀዩ ጀለጅራ ነገር ሁሉ በእግዚአብሔር እጅ አንዳንድ ጊዜ ሰዎች በራሳቸው እጅ መስላቸዋል። ሁሉ ነገር በእግዚአብሔር እጅ ነው። የሚያነጋ የሚያመሽ የሚገል የሚያድን እግዚአብሔር ነው። እና እግዚአብሔር መልካም ነው። የሚያስብልን እግዚአብሔር መልካም ሐሳብ ነው። ለሚያስብልክ እግዚአብሔር መልካም ነው። ወንተን ያድ ዋቀዮ አናፍስኒ ጋሪዳ ከለኒ ዋቀዮ ዲፋታው ውያ ራዱ ቢዋቀዮ ካኑኒ
أورين إلالو فارسا داويتي بوكو ناشان توكو أنغا سنتي تلالان غرو مايتو ساري منا يو يكسيابي هير قال مسمورة داويت مرافا مست عندس كسمين سكما جرشا مالاتنا كيتا ملقابنا ودموچه نايتوچه سيابي رينا قرال وبوليتيكو بوليسكو واقع يوهن دوبتا ورد أغا أنتي واقع يوهن دوبتا ربين واقع يودا تافتك الله كيسا إني أنا في سنين كاسو أسما كيسا جرا إني أنا في سنين جبينتو ومنتو أسما كيسا جرا يكسابير قال كل باتسات قال حق أميسات قال يودقون يانسال يزنون يزنان نال يسوس كيتانو سلسي اكسابير بقالو إناقرال واندمي إيد اكسابير لانجيلان تين إناقرال لني إناقرال سابيرين تناقرال لن سالي عالين واقع يو كانو تدبتو ديف انكرن وفتا واقع تيب لفا دلن نسيفتو يسماعي نام درغيتا أباتو تباركي كبر تمسكين سفاني بارك مادريا بارك مجنيتي جيتا هوي مسيراتي جيتا هوي السراري ياسكر رمال ياسدنقال بتشاي جيتا تامرانيا ملاك كبرون تقلليو سدي سلاني تباركي سلا ودموچنا ايتوچ تباركي كبر تمسكين سفاني بارك هللويا هللويا تمسكين يسوس جيتا تمسكين يسوس جيتا هللويا امين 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 الفاتو غوفتا الفاتو يسوس كريستوس المواقع يو هللويا هللويا يسوس غوفتا هللويا هللويا انا فبولوتا كوف دو بيك ابدا متدبات لاني نالا ودي موتشن نايتوچي قال الله جيتا هو تمصال بمن فسي اما كاينت تناغرن ان سمال مني سما بتن جورو كفتلن يمن نقبل بتن لب جيتا هو كفتلن يدي دي ان لب يكفت كي جيتا هو ان باولوس مناغرو انت سما نبر ليديا بيسوس من فسي مناغرو قالي مناغرو اندني سما انيني وگنوچين لترادان صليا تناغاري من فسي أنت بكبر تملالس بموجز تملالس بكبر ما تملالس أستنك أن أسكرم أن يلي بين فكر يلي بين الصعب بجيتا بيسو لسأودي جو تلو أكافل لين هاي لا تسلطاناتي يتلك أبانات مستراتي كيفو منافس توج بنازري تجيتا بيسو سم لا كيفاتي سأولي جميع الناس غصو بملو يترقو بنازري تجيتا سم سلطان كيفوت منافس توج يترقو هاي لا تسلطاناتي يتلا آيه نغروستي يالله فسرات جولة مسرات يتنسو كونيشنينو لو لك أكوتي با يسوسم لك أكوتي نيتوركو لك أكوتي با جيتا با يسوسم إهنين جزي ناسا آت لك أكوتي ساكن تيب دكيكا نغر إيسا ورق اللي سر جرتن لفاكنا جلي لفاكنا آتي كان رسي أربوركتن اللين ساكنا رقم فيدن لفاكنا رقنا سفتش فيدن هم ندو آكاو كرستوسي تين جابا كوچون كيسان آج وانتي سن كيسة دبر فتشوف كاتا ودمتو مكا يسوس كريستوس ان ابدسن التتو ابدسن التتو المانا موتا وجيسيت انوتا افورا كانت ملأتي وجير انك نجتو ايكا يسوس ان قبطا كونيشني كانا قد إيسا نيتوركي كانا قد إيسا ايكا قفتا يسوس كريستوس ان قبطا لفا كانا كالنسا كانا سامي كانا دچي كانا يسوس لما واقع يو افورا كيتو منكيت كنير اتدوان حركة كان كيتين قابي مديرون سمايون عيرون كلو انت بيشاتك وزعطر يسمعينا من الرجيتا اللي بيفك عرطناكر وايا ديف اكيد تناف وبولوتكو دي قمت دبات كل كلو دبيك جراكوف كرا بولوتكو دي عرف مقع يسو سيدين آمين اي بفاما اي بفتا تواركو لبركتونو زابير تالاك دبي واق ايورا ندبي سا مقابوفتا يسوسيتين واق ايو غاريدا امين هللويا ا
فمها فارس داود بقول الناس دي فكوتي أما سدديت إلى الله جودا فكوتي أما جهاتي جودا سوري فكو أما جهاتي فكوتي أنجا sorry tokkoti amma saddeti tilalla farsa daud bokonna sadi tokkoti amma saddeti ngaru matecho masmura daud sorry masmura daud miraf sost andiska cementno na yawallan ana ballo عند بيسا سجلي جاكسيرا فارفنا إسا داويتي يرو المسا أبي سلوم برا بكاتي فارفتي كرامة الرئيسة يا واقعيو دينو تيكو أتن بايين بايين كان بايين أنا رتي كان أنا رتي كان يجو بايين ويكو دبت إني واقعيو برا أغر غرسا إنك أبوجد ati garuu yaa waaqayyo diinota koo irratti gaachana naaf taata. Ati ulfina kooti maqaa mataa koos oliin qabda. Mataa koos oliin qabda. Ani sagalee koo ol fudheen waaqayyoon waammadha. Inni immoo tulluu isaa isa qulqulluu irraa deebii anaaf hin kenna. Ani nan ciisaa nan rafas. Waaqayyo waan ulfina ol na qabuu fi deebi'ees nan dammaqa. Ani warra kumaatama anarratti ka'an. Warra kumaatama anarratti ka'an. Ani warra kumaatama anarratti ka'ani ammas hin sodaadhu. Kaayi yaa Waaqayyo na gargaari. Yaa gooftaa koo ati diinota koo hundumaa mangaagaa rukuti. Ilkaan isaanii ilkaan warra jal'ootaas caccabsi. Gargaarsi Waaqayyo bira jira. ABK sabakirati ajratu. Amin. Bamarinyam sinna babin samale. Amin. Waaqayyo guddaa guddaa caalus. Hallelujah. Asitti dubbiin Waaqayyo maal jedhaa? Yaa Waaqayyo diinoti koo attam baay'eedhaa. Baay'een anarratti ka'aniiru. Egzaabiyeer wayi xalaatochi endeetan bassu. Baneelaayin tanassu ilaal. Daawit. Migarmaachu kamaam gaar masalaachu. Qalaatee honebbat maannaa yeraasu abisiloom yeraasu liji maalat na daawit leegzaabiyeer hasaab yeegzaabiyeeriin hasaab lama galgal simataa maalat na mangada almarratim seexaan sun lama waaggaat maalat na mangada imartim lijunuun kaan tatakmootaal maalat na mangad yedaawit qalaat mangada imartim zaare qalaat andaandi gizee maalat mangad imartaal belen min xabbiq sawoch
የተሳሳተ ነው ማለት ነው መንገድ አይመርጥም ጣላት የፈለገ መንገድ አገኝቶ ሊጠቀም ይችላል ማለት ነው እና የራሱን ልጅ ነው የተጠቀመ ሙጭሞ ሳፍት ፈየደም አብሰሎም ይተጩ ዳዊት ነመዋቀ ዮአሜ ሳኦሊን አርያታ ሜራ ሙቲ ቻንጀቹ አማጋ እኒ አዶተም ስታውምሳ ዮከኒሞ መነሞቲ ለፈበርጭ ማርት ወሎ ለኒጀን እኒ ኩኒሲ ለፈዋ ቀዮ ኢሰካኤ ካንሰል ሎሊኒን ተረጀቹ እግዚአብሔር ያስቀመጠበት ቦታ ዳዊትን ያልተዋጋ የለም ያልተጠቀመም የለም ማለት ነው ሰይጣን ኢብን ዳዊት በምን በኩል እንኳን ተዋጋል አውሬ የአባቱን በግ ሲጠብቅ እንኳን ማለት ነው በአውሬዎች በአራዊት ማለት ነው በኩል እንኳን ውጊያ ነበረ እና የአባቱን በግ ያድን ነበረ ከአንበሳዎች ከድብ ያድን ነበረ እና ብዙ ያልተጠቀመ የለም ማለት ነው ተፈጥሮ ሁሉ ተጠቅመዋል ዳዊት ዋን ይሰሎልን ጅሮቹ ጋፎላ ቤሳት ይለትሱ ሌንድ አማኬት ኦላ አባሳት ይርካፉዱ ጀጭ ኦላ አባሳት ኛቹ ጀቀኒ ሮፈን ሎለሜ ረቹ ኦላ አባሳት ኤጉት አማ ሞሰባ እስራኤልን ሰባ እስራኤልን ነማገገሱ ዱፊ ከራሳ ኦሎ ለሜራ ከራ አቢዝሎም ኢልማሳቲ ሎለሜ ረቹ ከራኒ ፍለምኔ ፈቹ መንገድ አልመረጠም ሰይጣን ጣላት ማለት ነው ሰውን ሁሉ ተጠቅሞታል የራሱን ልጅም ተጠቅሞታል እዚህ ጋር የራሱን ልጅ ሰይጣን ሲጠቀም እናየዋለን አቢሲሎም ማለት የራሱ ልጅ ነው አስረት ጋር ማልጀራኒ ዳዊት ዋንባይስ ነው ከዛ ዳዊት ዋን ግራብራም በቆ ዲና ወይ ዲናቲ ናማሚቲ ወይ ነማናው ድበቶቹ ያዋቀዮ ዲነትኮ አጣም ባይዳ እግዚአብሔር ወይ ጣላቶች እንዴት አይነት በዙ ብዙ ናቸው እኔን የሚዋጉ ጣላት ብዙ ናቸው ይያለ ይናከራል ባየ ከነሎላን ዲንኮ ባየ ደጀረ ዳዊት ሃሌሉያ ዋቀዮ ገሩ እኙ ጅንጅር ሃባየተኑ መለ ዳዊት ወጅንጅር የዳዊት ጣላት ቢበዙም እግዚአብሔር ግን ከዳዊት ጋር ነበር ወንድሜ ጣላት ቢበዛ እግዚአብሔር ግን አንተ እግዚአብሔር ሰማይ ምድር ፈጣሪ እግዚአብሔር ካንተ ጋር ካለ በቂ ነው እግዚአብሔር ካንቺ ጋር ካለ እሽቴ በቂ ነው የጣላት ቢሳት አትቁጠሩት እግዚአብሔር አብሮነቱን ተመልከቱ ዋው ሃሌሉያ ኢየሱስ ጌታ ነው እግዚአብሔር ያድናል ጋድ ብሌስ ዩ ሃሌሉያ ኢየሱስ ጌታ ነው እግዚአብሔር ያድናል እግዚአብሔር ከማንኛው ነገር ያድናል እግዚአብሔር ሊያድን ይመጣዋል እግዚአብሔር ሊያድንሽ መጥቷል አዳኝ ነው እግዚአብሔር ጋድ ብሌስ ዩ ሃሌሉያ ተባረኩ ያ ካላፋዶና ማስከሬ ቬዲያስ እግዚአብሔር ተዋጊ ነው ስሙ እግዚአብሔር ነው ሃሌሉያ ላንቺ እግዚአብሔር ይዋጋል ላንተ እግዚአብሔር ይዋጋል ሰልፉ የእግዚአብሔር ነው ሃሌሉያ ሬዳ ባዳና ሞሴጌሌ ቬንዲያስ ለሊከዋቀዮት እንሶዳቲ ነው ቦሌሳ ቦሌቲ ለሊከዋቀዮት እንዲሲ አባቴጅሩ እንዲሲ ሎላጅሩ ዋቀዮቴ ሶረጅራ ላንተ የሚዋጋ ላንቺ የሚዋጋ እግዚአብሔር በሱፋኑ ላይ አለ ማስከለ ቬንዳሊያ ሃሌሉያ ሃሌሉያ ስበስራኤል ብዙ ጣላት ነበራቸው ከብዙ ጣላት ለነሱ የሚዋጋ እግዚአብሔር ይበልጣል የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ደግሞ ከነሱ ጋር ነበር ግብጽ አገር ባርነት ፈርዖን ሲያስጠንቃቸው እግዚአብሔር ሊያድን ከሰማይ ወረደ በሙሴ አማካይነት ወስከለቬንታ ለቬዲያስ ሃሌሉያ አንተን ለማዳን እኔን ለማዳን እግዚአብሔር ወርዷል በልጁ በኩል በክርስቶስ በኩል ከ2000 ዓመት በፊት ወርዷል ወጋኩም ለመድራ ኢልመሳ ኢየሱስ ክርስቶስን አናፊ ሲምፋይሶፍ ጀሬቦይራ ከነከዋ ቀዮንጅ እንደ እግዚአብሔር አለ ማን ይመልን አከምባየቱ ዲኖኒኮ እንዴት ይበዛሉ ብዙ ጣላቶቼ ብዙ ናቸው አለ ብዙ ናቸው አየና ብዙ መሆናቸውን አየ ሚገርማችሁ ከልጁ ጋር ተፍሶ ማለት ነው
تفوز هونو كالجو غار زمة دوبت كراتو لجغار مالتنا كأبي سلوم غار إنزي تلاتو جي كتور أچو يبزا مالتنا كأبي سلوم غار يزمة تو ناچو أبي سلومين يمياقسو ناچو يراسو لج مالتنا داوتي اللي هتفو كذا أبي سلوم مچو مسا أبي سلومين ورر إساو جيني لولوف داوتي لولوف جراني دا كنافا أتن بايا تدوني نكوه دي بايين أنا رتكا أنيرو بزوج بني لاي تنستوال علي داوتي بزوج بني لاي تنستوال بزوج كسو لاي كم من نسو إليك إيه ميرادا جيتا كسو غار ياليك زياب شير يردا جيتا يكبا جيتا يمرت إيه جيتا كا تياويت غار نو يجزابير أبرونتي بكينو وغني يجزابير أبرونتي بكينو سفر قطر كلا ليت ألات يجزابير أبرونتي بكال أمين يسوس كيتانو لكوسا دينا لكوسا إن كم نركان تعالو ساسي جنجر واقع يو إن تعالى ساسي غرغر واقع يو إن تعالى كلا نواقع يو تفاتو إني سغرغر واقع يو إن تعالى إني نغرغر واقع يو إن تعالى ميرا دان جيتا يبلطال يميرا داش جيتا يبلطال كطلات بزات يطلات بزات ديمصوس ابيت بزو ديمص ناباري سناغرو ديمصاچوس سناغرو اوشات ي ماسمسلاچوس ما تكونو جن اغزابير غمان نبره داويت غمان ما داويت غمان نبره اغزابير باين انا رتك انيروه باين وي كودبت وي زوج سلاني يناغرالو سلا داويتي بقى الله ادلم عندان غيزي كو يانتي زمان يونال عندان كو غيزي كو يانتي زمان يكون ميودو طلات بقى يا الهي الهي يا الهي بقى يناغرالو بقى يقبابلارو اغزابير جن سلانتي سلانتي بسفانو لاي تقمط زابير موغتال زابير تواغينو زابير سلانتي سلانتي طبقانو سلانيا زابير يناغران قالات ياله بني لاي بامتي لاي ايوني بقى شيطان كو ماننم اودي زيغا داوت كو لجونو كونو داوت لما جدل لجونو كونو اسنسا لجونو كونو يراسون لج مالتنو يغزا يراسون لج كونو اسنسا بي سلومي بقى تنسى يا اباتين تواغا بلون كونو دي نغستيونا الله بلون سيطان يكون دزي نو نغستيونا الله تنس بلو با اباتنا بلجما حال غبطو مالت نو اياچو بلجنا با بلجنا با ابات ما حال غبطو نو مسرا عندان كيسه يمان سراتنيا اندوناچو يواقوت تتنققو مان اندي ميناداچو يواقوت ابي سلوم منم لبلالم على استوالم أباتو لا ياسنسا سيطان مونونا لأوكا هاتر يا أبي سلوم إدمي هاتر نباري هاتر روني باباتو لا يسلتنا سامانتنا موتي كاباتو بفيد قديمو موتي لمن سبال أباتو لما قدا سلتنا سا سوكزي أباتنا إناتنا ما كبرو سأوت إدمي هاتشو هاترنا إدنا نقصد داوت لا يتنسا بيسلو ادمي وباجر ابقالك معناتها انا ما تنقق نو عند عندي كسي ماني اندمي ندان ما وقالبي بلاو بلاو ميل نجر ما نو انت بلاي ما طيق قالبي لمين مالت قالبي كايت وديت نجروچ ما طيق قالبي ما استوال قالبي عند عندي كسي معناتها يا شيطان تباواري اندانون ما تنقق نو داويت اون سيغا معناتها نو ابي سلو مين ولو اسنس توتا جن يه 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 دا يه يه إغزابير أبيرون نوت دمو كداويت غاسلا نبارة من مشكلة لنا وانا وسوغانا إغزابير كان نانتي غار كالي إغزابير كان تي غار كالي بكينو وغني انا داويت جن إغزابير انت أبقال داويت جن بإغزابير التامنا سلا داويت تتأياكي كداويت غار هالي سلسو تتأياكي راسو إغزابير نبارة ግናቱም የጠራ ጌታ ነው እራሱ ነው እግዚአብሔር ነው የጠራ ጥራኝ እኔ አሁን ንጉስ ይሆናል ብሎ የመጣ አይደለም
ساولين براسو متو داود ساولين يتقمطبتن زفان لمورس ساولين قالالو بلو يمط ادله ايه بلاتينا اغزابيهير يمرط ايه بلاتينا داويت نغسو داويت بطراش ياللو نغس በዛ ዘመን የነበረው ማለት ሳኦልን ይገለዋለው ከዛ ደግሞ ዝፋኑን ወርሳለው ብሎ ምንም ሐሳብ ነበር እግዚአብሔር ስለጠራ እግዚአብሔር ጊዜ ስለነበረ እግዚአብሔር ስለማረጠ በእግዚአብሔር ምርጫ ውስጥ ስትሆኑ ማለት ነው ጣላቲም እናንተ ላይ ይነሳል በቃ እግዚአብሔር አይን እናንተ ላይ ካለ ሰይጣን ደግሞ ያሳድዳቸዋል የማታቁ የምታቁ ሰዎችን ያስነሳል ወዳጆቹን በቃ የማትጠራጠሩ ሰዎች ሁሉ ያስነሳል ወይ ጉድ ወይ ጉድ ዳዊት ተዋጊ ነው ለማንኛውም ዳዊት እንዴት በዙ ጠላቶቼ በዙ ይላል ቢዛታቸውን እኮ ነው አየ አቤት በዙ እኮ አለ የጠላት ቢዛት እግዚአብሔር ምን ያደርጋል እሺ በቃሉ ላይ እናለን የጠላትን ቢዛት ባየን ወይ ጎድበት ቢዞች ስለኔ ይናገራሉ ስለ ዳዊት እዛ ጋር ሲተሉ ስለ ዳዊት ስላሉ እህ ምንድን ነው ዳዊት እኮ በቃ እንደዚህ ነው ዳዊት እኮ እንደዚህ ነው ያለው ስለ ዳዊት ይናገራሉ ስለ ዳዊት በቃ እዛ ሄዱ ዳዊት እዚህም ሲሄዱ ዳዊት ምን ነው በቃ ዳዊት እዴ ስለ እኔ ይናገራሉ አለ ብዙዎቹ አለ ወይ ኮዱበት ባየንሳኔ አኒ ዋቀየ ብራ ገር ኦ ኖ እኒ ዋቀየ ብራ ገር ጋርሳ እኒ ዋቀየ ብራ ገር ጋርሳ ይንቀፉ እኒ ዋቀየ ብራ ገር ጋርሳ ይንቀፉ ዋቀየ ይሰንገርጋር እግዚአብሔርም አይረዳውም ይላሉ ጣላቶቹ ምን ይያሉ ነው መሰላችሁ እግዚአብሔር አይረዳውም እኒ ገሩ ዳዊት ገሩ ማለው ዳጋን እኒ ጎዱ ገረዋ ቀዮት ጋር እንይየቱ ገረዋ ቀዮት ጋር እንይቦ ወደ እግዚአብሔር ነው የሚጫወሱ ግን ደሞ ምን ይላሉ በሰለ ጣላቶቹ ራሳቸው ማለት ነው እግዚአብሔርም የሱን ድምጽ አይሰማም ይያሉ ነው የሚናገሩት ጣላቶቹ እግዚአብሔርም አይረዳም ይላሉ አንዳንዴ ይመስላል አዎ ሁሉ ጊዜ አለ አይደለም እንዴ ሁሉም ጊዜ አለ እግዚአብሔርም አይረዳ እግዚአብሔር ካንተ ጋር እንደሌለ እግዚአብሔር ካንቺ ጋር እንደሌለ ይመስላል አንዳንዴ ጊዜ ሁኔታው ራሱ ማለት ነው ሁኔታው አፋን ይናገራል እንዳለ በቃ ጠቅላላ ይሄ በቃ ምንድነው እግዚአብሔር ራሱ ይረዳ አይደለም ይሄ እኮ በቃ ብቻኛ ነው ምንም የሚረዳ የለም ዳዊት በቃ ምንም ነገር የለውም ሲባል እግዚአብሔር ግን ከዳዊት ጋር ነበር ወንድሜ ይሄ እግዚአብሔር ዛሬም ካንቺ ጋር ነው ካንተ ጋር ነው ልክ እንደ ዳዊት ዳዊት ጋር የነበረ ጌታ ከኔም ከናንተ ጋር ነው ወገኖቼ ለቆሳ ለቆሳ ሰዲረት ለከሰረ አትገሩ ያዋቀዮ ዲኖቶኮ ዲኖቶኮ ጋቻና አናፍታታ አቲ ኡልፊናኮ አቲ ኡልፊናኮቲ ማታኮስ ኦሊንቀብዳ ሃሌሉያ አንተ ግን እግዚአብሔር ይላል ጋሻ በጠላቶች ላይ ጋሻ ይሆናል አንተ ግን እግዚአብሔር ጋሻ ይና የእግዚአብሔር አብሮነት እግዚአብሔር ከሱ ጋር ስላለ እግዚአብሔር ለዳዊት ማን ነበር ጋሻ ነበር እግዚአብሔር አንተ ጋሻ ይና ይላል ማታኮ ወልቀብደ ራሴን ቀና ታደርጋለህ አለ ራሴን ቀና ታደርጋለህ የዳዊትን ራስ የቀባ ጌታ ዳዊትን ቀና ያደረገ ነበር የቀባ ጌታ ወንድሜ እህቴ ቀና ያደርጋል ቀና የሚያደርግ ጌታ ካንቺ ካንቺም ጋር ነው ዘይቱን ላው ላይ ያፈሰሰ ንጉስት ይሆናል ያለ እግዚአብሔር የመረጠ ጌታ እስራኤል ትመራለ ብሎ የጠራ ጌታ ምን አለ አንተ ግን ራስን ቀና አትመታኮ ወልቀብድ እንዲ ዲበታ ወልፋታ ዲበታ ወልፍና ቀበሰ እስረተ አንገላሰ ዋቀዮ አትጋተነኮ ዲመታኮ ወልቀብዳ አጀረዳውቲ ያለኒ ዋቀዮ ዲፋቶ አቲ ወልፍነኮቲ
متاكوس اول اولين كبدا انت كبرنا يا انت كبرنا دينا كورتي بطلاتوچي لاي غاشا تيون اللي نالي ادي اولفنا كوت انت كبرنا الى زابر زابر لانت كبرنا وشي ወንድሜ እይት እግዚአብሔር ክብሬ ነሽ ክብሬ እግዚአብሔር ክብሬሽ ነው እግዚአብሔር ክብሬ ነው የሚያዋርዱ ሁሉ ይዋረዳሉ ለምን ሲባል ላንተ ላንቺ እግዚአብሔር ክብራቸው ነው በቃ ለናንተ እግዚአብሔር ክብራቸው ነው ሊያዋርዱ የሚነሱ ይዋረዳሉ ለምን ሲባል እግዚአብሔር ክብራቸው ነው እግዚአብሔር ክብሬ ነው ኢየሱስ ጌታ ነው ዳዊት ለማዋረድ የተነሳ አብሲሎም የት ሞተ መሰላችሁ ዱር ውስጥ ነው የሞተ ተንጠልጥሎ ጻጉሩ በጣም ረጅም ነበር በጦርነት ማለት ነው የሸሸ ከፈረስ ላይ ተቀምጦ ማለት ነው ፈረስ እንደዚህ የሮጠ አብሲሎም ማለት ነው እንደዚህ ኢላይ ዛፍ ላይ ተንጠልጥሎ ነው የቀረ አባቱን የአባቱን ነፍስ ሲፈልግ የነበረ የአባቱን ዙፋን የፈለገ የነበረ አብሲሎም ምን ሆኖ ቀረ ባጭርነት ባጭር ዱር ውስጥ ነው ተንጠልጥሎ የቀረ ሞተ ማለት ነው ምክንያቱም ዳዊት ጋር ማንን አለ እግዚአብሔር አለ አንዳንድ ጊዜ ማን እንደሚልካችሁ የማመልተኛ እንደሆናችሁ ጠርጥሩት አብሲሎም አላወቀ የማመልተኛ እንደሆነ ያላወቀ አብሲሎም ዳዊት ላይ ሲነሳ የእግዚአብሔር መልተኛ አልነበረ የሰይጣን መልተኛ ነበረ የሰይጣን መልተኞች ብዙ ጊዜ ማለት ነው ዋጋ ይከፍላሉ በእግዚአብሔር ሰዎች ላይ የሚነሱ መልተኛ ሆኖ ሰይጣንን እጅ ቀን የሚሆኑ ሁሉ ማለት ነው ነገሩ ሁሉ በአጭር ያበቃቸዋል ስለዚህ መጠንቀቅ በጣም ጥሩ እጋቹን ጋር አብሲሎም ኡሙሪሳ ገባባት ነው መታንሳ ጉርጉዳው አንተ ተረፍ ጫካ ከሰጥቱ ፈርደር ታይደ ማጅሩ ፈርዲ እቱ ፊጉ አብሲሎም መታንሳ ሙከረተ ረይ ሀፌ ሙከ ጫካ ከሰጠፈ አባሳ ጂሱ ፈለኒ ቪጋቶሪ አብሲሎም ኢልሚዳውቲ እኔ ለፈተ ተሶ ዳዊት ረታ ወርባድ እዶት ተሶ ንበርባዱ ረረያፍ እዶንገው እገዳ እዶን ፍለቱም ይሮተቆተቆ ዲኒ ከሰን ፍራንጀዱም ፈጎንጀዱም ይወንጀዱም እገዳ ማለት ፈየደም ሲሎላጅ ዳዊት ባየ ገጫ ፍቱር ዳዊት ሰው ኦቹ ጀጫ አከኒዱን በርባን ይሮኒዱን ገድ ለመሳት ይበር ዳዊት ነማያ ዳዋ ቀዮ ከሰ ዳዊት ማለት የእግዚአብሔር ሐሳብ እግዚአብሔር ፈቃድ ውስጥ ያለ ሰው ነው እና ልጁን ለመግደል ምንም ነገር ሐሳብ አልነበረም ምንም አልፈቀደም ማለት ነው ልጁ እንዲሞት አልፈቀደም ግን እንደ እግዚአብሔር ሐሳብና ፈቃድ የተቀባ ዳዊት ንጉሱ ዳዊትን ያሳደደ ኢብን ሳውል የሚባል ንጉስ በራሱ ጦር ራሱ ተወቅቶ ነው የሞተ አንዳንድ ጊዜ ማለት ነው ዝም ብላችሁ ስታሳድዱ የራሳቸው ጦር ይበቃቸዋል ለእናንተ መጠንቀቅ አለብን የራሳችን ጦር ልንገል የምንወረውረው አንድ ቀን ወደ ራሳችን እናደርገዋለን ወንድሜ እህቴ በጣም መጠንቀቅ አለብን በዚህ ምድር ላይ ማለት ነው እቺ ዓለም ሰውን ትሸውዳለች ዛሬ የእናንተ ቀን ብቻ ይመስላል አንዳንዴ ዛሬ በቃ ቀናን ቀኑን የገዛችሁ ይመስላል ቀኑም የእግዚአብሔር ነው የዛሬ ቀን የነገም የእግዚአብሔር ነው አይገርማችሁም ቀን የሚያመጣ አታውቅምና አትመካ ይላል እግዚአብሔር ቀን የሚያመጣን አታውቀው ዛሬን ቀን አትመልከት ዛሬ ቀኔ ነው የማንንም ቀን ደሞ አበላሻለሁ የምትሉ ሰዎች በጣም ተጠንቀቁ ቀን የሰውን ቀን አበላሽታችሁ የእናንተ ቀን ይስተካከላል ብላችሁ አትጠብቁ በጣም ከባድ ነው እግዚአብሔር ሁሉ ጊዜ ሚዘናዊ ነው ስራው ለምሳሌ ለክፎቹን ፀሐይ ያወጣል ለክፎቹን ዝናብ ያዘንባል ለሁሉም ማለት ለመልካሞቹም ለምን ሲባል እግዚአብሔር ፌር ስራ ነው የሚሰራ እኩል ነው ሚዘናዊ ነው አንዳንድ ጊዜ ቀኝ እጃችንና ቀኝ እጃችንና ግራ እጃችን እኩል አይደለም አንዳንድ ጊዜ በተፈጥሮ ራሱ ማለት ነው ሳይንስ ራሱ ስለ ቀኝና ስለ ግራ እጃችን ማለት የተናገረ ነገር አለ ምክንያቱም
ቀኛችን በቀኛችን የምናደርግ በዛ ግራችን ልናደርግ እንችልም አንዳንድ ጊዜ ማለት ነው እና ልዩነት አለ እግዚአብሔር ግን እንደዚህ አይደለም ይገርባችሁ እግዚአብሔር በቀኝም ሲፈርድ በግራም ሲፈርድ እግዚአብሔር ለሁሉም አንድ ነው የሰው ስራ ግን ባንተ ላይ የሚፈርድ ያንተ ስራ ከሆነ ግን ስራ ይበላሃል መልካም ከሰራ መልካም ስራ ሰው የዘራውንና የሰራውን ይበላ ከየትም አይመጣ ማንም አይጋግርለትም ማንም የሚጋግርለት እንጀራ አትበላም እኮ አንተ ራስህ ያጋግርክ ነው የምትበላ እና አንዳንድ ጊዜ የምናደርገው ነገር መጠንቀቅ በጣም ጥሩ ነው በጣም ጥሩ ነው የነገ አናቀውማ ነገ ምን እንደሚሆን አናቅም አንድ ጊዜ አሉ ፖሊስ ነው አሉ እና እስር ቤት ሲያሰራ ጠባብ አድርጎ ሰው ሾልኮ እንዳይወጣ ብሎ አሉ ሽቦው በጣም ጠባብ አድርጎ አሰራ አሉ አንድ ቀን አጠፋ እጅሬ ራሱ ማለት ነው እና አንድ ቀን አጠፋና ሾልኮ ሊወጣ አይችልማ ሲጀመር በስልጣን ላይ በነበረበት ጊዜ በጣም አጠባችሁ ስሩ ብሎ ስለነበረ ማንም እንዳይሾልክ ብሎ ስለነበረ ራሱ እንደሚገባ አላወቀም አንድ ቀን ተራ ነው አይደለም እንዴ ተራ ይጠብቃል እኮ አንዳንድ ጊዜ ማለት ነው እና አንድ ቀን እሱም ገባ ሲገባ ወይኔ ወይኔ ያለ ያለ ሰውየው ምንድነው ሲባል ወይኔ የዛኔ እኮ ይሄንን ሽቦ አጥራለ ያለ ሰፋ አድርገ ቢያሰራ ኑሮ ይሾልክ ነበር ያለ ያለ እንዳይሾልኩ አድርጎ ያሰራ እንዴት ይሾልካል ሊሾልኮ ሊወጣ አይችልም ለወንድም ለእክል ለራሲ ወንድምና እህት እንዳይሾልክ አድርገ የምትሰራው ሽቦ ማለት ነው ነገ ይጠብቃል ሾልክ ሊወጣ አትችልም የሰራ ነው የምትበላ የምንሰራ ነገር ነው የሚጠብቀን ምንም ከየትም አይመጣ እና የምናደርገው ነገሮች ነገ ስለሚጠብቁን እኛም በዛ ስለምንፈታል በዚህ ዓለም ላይ ስላለ በዛ በኩልም ብንነድ በዚህ በኩልም ብንነድ ይጠብቀናል የምንሰራ ነገሮች የምንዘራ ዘሮች ይጠብቁናል ስለዚህ ወገኖች በጣም መጠንቀቅ አለብን ለምቼ ፖሊሲ ተከሰራኒ ጋፋ መናይጣ መና አደባይቹ ጋፋ ኢጃራኒ ባልዲሲና እጥሳቲ ኢጃራ ኢደን ኦፊቪዘር ተፈቃደት ጋ ሰቦደ እጥሰኒ ኢጃራንጋ ጋፍቶ ኮራሚቾኒ ስዋበለሴ ደበሬ ደምቲሬ ደምቾኒ ሲንገል አይ ይደረን ማለናኒ እቱነ ሮሰና ባልዲሴ ረደገ ሳኑ ዳለ ባረረ ነሚ ብራና ከኑ ዳለ እጥከ ኦጀቴ ነኑ ዳለ የድና እንጅር አትስኑ ዳልቱ ነሚ ብራና ከኑ ዳለ ርገጎቴ አትስኑ ዳልቱ ነማብራ ዋንታ ኢምባብ ነው ጀናት ሲምባቱ ሌላ ሰው እንዳይወጣ አድርገ የምትሰራ ቅጥር አጥር ነገ አንተም ይይዛል አንተም በዛ ነው የምታልፈው እና ዛሬ የምናደርገው ነገር መጠንቀቅ በጣም ጥሩ ዳዊት ግን እግዚአብሔር ከሱ ጋር ነበር ዳዊት ገሩ ዋጋዬዎችን ጥሩ ማሊዳ አካስቴ አኒ ሰገለኮ ኦል ፍደን ዋቀዮን ዋመጣ እንንሞ ቱሉዛ እሰቁልቁሉራ ዴቢ አናፍከን እኔም ድምጼን ከፍ አድርገ እግዚአብሔርን ይጠራዋለሁ እሱም ከተቀደሰ ዝፋኑ ተራራው ላይ ድምጼን ሰምቶ ይመልስልኛል አለ ዳዊት ለኮሳ አፍሪረት አኒ ሰገለኮ ኦል ፍደን ዋቀዮ ዋመጣ እኔም ድምጼን ከፍ አድርጌ እግዚአብሔርን ጠራዋለሁ እኔም ሁሉ ሳሰቁልቁሉራ ዴቢ አናፍገን እሱ ደግሞ ከተቀደሰ ተራራው ላይ መልስ ይሰጠኛል ድምጼን ይሰማል አለ ዳዊት እግዚአብሔር ላንተ ላንቺ ያንቺን ድምጽ ያንተን ድምጽ ጌታ ይሰማል እሺ ከተቀደሰ የተቀደሰ በተቀደሰ ከተቀደሰ ዙፋኑ ላይ ተቀመጠ እግዚአብሔር ድምጽን ይሰማል እሺ ድምጽሽን ይሰማል ጌታ ድምጻቸውን ይሰማል ጌታ ከተቀደሰ ስፍራ እግዚአብሔር ይሰማል ድምጽን ይሰማል ስትጠራ ይሰማል ዳዊት በቃ ግራ ገብቶ ጠላቱ ሲበዙበት ስለሱ ብቻ እኮ ነው የሚሸቋሸቁ በቃ ዳዊት ይሄም ዳዊት ይላል እዛም ሲሄዱ ዳዊት እዚህም ሲሄዱ ዳዊት እዛን ዘመን እኮ አንዳንድ ጊዜ እኮ የእናንተ ብቻ ይሆናል እኮ የሚዘፍኑም የሚዘምሩም በቃ አንዳንድ ጊዜ ማለት ነው በቃ ስለእናንተ ይሆናል አንዳንድ አይታወቅም እኮ ወገኔ
አንዳንድ ጊዜ ስላንጀ ስላንቲ ስላንቴ ከወራ እግዚአብሔር ካንቴ ጋር ነው። በቃ ይሄ አትጠራጠሩ አትጠራጠሩ። የእግዚአብሔር አይን በእናንተ ላይ ካለ፣ የእግዚአብሔር እርዳታ ከእናንተ ጋር ካንቴ ጋር ካለ፣ ካንቺ ጋር ካለ፣ የእግዚአብሔር አላማ ካንቴ ጋር ካለ በቃ የማይነሳብ የለም። እውነት ነገር ይዘ ከሆነ የማይዋጋ የለም። የሚታይ የማይታይ ውጊያ አለ ደ እስከምትል ድረስ ምኖረ ታቆም እኮ በቃ ይሄም ይወጋል ይሄም ይወጋል። መንገድ አይመርጥም። ልክ የዳዊትን ልጅ እንደተጠቀመ ዳዊት የእግዚአብሔር ልብ ውስጥ የነበረ በእግዚአብሔር አሳብ ንጉሱ ዳዊትን ህዝቡን እስራኤልን ሊመራ የመጣ የተቀባ ሰው ላይ የተነሳ እኮ ምንም ሳይመርጥ ልጁንም ተጠቅመዋል፣ ንጉሱን ተጠቅመዋል፣ ኢብን ወንድሞቹን ከቤት ተጠቅመዋል። አቤት አንዳንድ ጊዜ እኮ ችግር ነው። ቤተሰብ ሳይቀር ዳዊትን ተጠቅሞ ያልተዋጋ ጠላት የለም። በቃ አውሬን አራዊትን ሁሉ ተጠቅመዋል እኮ ነው የሚላቸው። በጣም የሚገርም እኮ ነው። ለምን ሲባል እግዚአብሔር ከሱ ጋር ስለነበረ፣ ለምን ሲባል የእግዚአብሔር አላማ እሱ ላይ ስለነበረ፣ ለምን ሲባል የህዝቡን የእስራኤልን ህዝብ ሊመራ የመጣ ሰው ነው። ቀን ሰው ነበረ፣ ልበ ንጹህ ነበረ፣ እውነተኛ ሰው ነበረ፣ እግዚአብሔር ጥሪ የመጣ ሰው ነበረ። ስለዚህ ውጊያ በዛባት ወገኔ፣ ውጊያ ስለበዛ ቦታ ኪን ስፍራ ንትልቀቅ። እግዚአብሔር ከአንቺ ጋር ነው፣ እግዚአብሔር ከአንቺ ጋር ነው። የጠላት ብዛት እኮ እዚህ ጋር ይናገራል። ማአት ናቸው አለ፣ ስለ እኔ ነው የሚናገሩ አለ ብዙዎቹ አለ። ዋ በጣም ደስ ይላል። አንዳንድ ጊዜ በጣም ደስ ይላል። ለምን ሲባል እግዚአብሔር ከእናንተ ጋር ካለ ማለት ነው። ጠላት ይበዛባቸዋል። ዋቀዮ ሲን እንጅራት ዲነስ ይትባየ ተቆ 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 ብሎ ተቆ እንደቆ ጎሪና ለኮብሴሽን ረት ሞላቀሴጠ አነን ጪሴ ነረፈ ዋቀዮዋን ኦል ነቀቡ ፍስ ዴብኤ ነን ደመቃ ተኛው አንቀላፈው እግዚአብሔር ደግፎኛልና ነቃው አለ። ቁጥር አምስት ላይ ተኛው አንቀላፈው እግዚአብሔር ደግፎኛልና ነቃው። ሃሌሉያ! እግዚአብሔር ከአንቺ ጋር ካለ፣ እግዚአብሔር ከአንተ ጋር ካለ ተኝተህ ትነቃዋለህ። ትተኛለህ ሰላም እንቅልፍ፣ ከዛ ደግሞ ትነቃለህ። አስተኝቶ የሚያነቃ ጌታ ከአንተ ጋር ነው፣ ከአንቺ ጋር ነው፣ ከኔ ጋር ነው። ኢየሱስ ጌታ ነው። ዳዊት ተኝቶ ይቀራል በዛ ሲሉ ይሞታል ብሎ ሲጠብቁ ዳዊት ተኝቶ ይነቃል። ለምን ሲባል እግዚአብሔርን እጅ እሱን ደግፈዋል። ለምን ሲባል ምን አለ መሰላችሁ? ተኛው አንቀላፋው እግዚአብሔር ደግፎኛልና ነቃው አለ። ሃሌሉያ! ወንድሜ የነቃ እኮ እግዚአብሔር ስለደገፈን። እህቴ እኮ እግዚአብሔር ተኝተሽ እኮ የነቃሽ እኮ እግዚአብሔር ስለደገፈሽ ነው። እሺ፣ የእግዚአብሔር ምሕረትና ቸርነት ነረፌ ነሙጌድ ነረፌ ሰ ዋቀዮ ና ሄርክሴ ዋንድሮፍ ነንደመቀ ጀደ ሃሌሉያ ከነትረፍቴ ደመጤ በበሌሰ ኮበሌት ኮ ዋቀዮትዩ ሲ ሄርክሴቲ አርከሳ ሲለቃ እሳቱ ሲደመሰም የእግዚአብሔር ክንድካ እንደዚህ በእግዚአብሔር ክንድ ላይ አርፌ ደግሞ እሷ ነቃ። ለዚህ ነው የነቃ። ስንቶቹ ተኝተው ቀሩ እኮ ነማ ሜቀቱ ጭስ ያፈ እኒ ሲገርገሩ ዋቀዋን ሲንጅሩፍ ደመቅጠ እሾ ገለኒ ዋቀዮ ደመን መቃንሳ የብፎ ዲኒቱ ላሉ ደመን ዲኒቱ ላሉ ደመቅ ጠላት እያየ አይኑ እያየ ነቃ። ኢየሱስ ጌታ ነው። ተኛው አንቀላፋው ነቃው ማለ ለምን ሲባል እግዚአብሔር ደግፎኛልና ነቃው። ሃሌሉያ! ኢየሱስ ጌታ ነው። ለኮሰጃ ረቲ ሞላ ከሲላ አኒ ወራ ኩማታም አን ረቲ ከአን ነመርሰን ዞዳት ደሞ ቁጥር ስድስት ላይ በኔ ላይ የተነሱ ሺዎቹን አልፈራቸውም። ወራ ነረቲ ከአን በኔ ላይ የተነሱን አልፈራቸውም። አነረት ወረቃን እንሶዳድ ወረኩም አታም ሺዎቹም በኔ ላይ የተነሱ አልፈራቸው አልፈራቸውም። ወንድሜ አትፍራ፣ እህቴ አትፍሪ። እግዚአብሔር ከአንቺ ጋር ነው፣ ከአንተ ጋር ሺዎች በአንተ ላይ ቢነሱ
بيتسلفوا بيتسلفوا اتفروا يسوس جيتا انا يكسيابير عند دمس يا جيتا دمس يبقال بزو دمس انتسات يا درقال زهر ربان دونا هاليلويا يبلاينو جيتا موتون تيلا درقو باب كان يتك امتي بكبر داق بميمتا اسو يسوس جيتا نو هاليلويا يا دينالي يسوس شو امين اني دو ايكاي دو امو ايكاي يسوس ني دي بيلو فو موانا هاليلويا لكوسا جا ارتي اني وركو ماتما انا رتيكا اني نمرسن انسولات يكببون شواتون الفراتشوم اني الفراتشوم سلكببون الفراتشوم زابيري باتيناتشوان እናንተን የከበቡን እግዚአብሔር ይበትናቸዋል በእግዚአብሔር ፈቃድ ወጭ የከበቡ በሙሉ ይበተናሉ ብትንላሉ እሺ ሃሌሉያ ወሪ ያደዋ ቀህብራይንቴን ሲመርሰኒ እንዲገም እንፈጮ ብትማው ሰከንዲ ተቆጥ ብትማው ሰከንዲ ተቆገሰት ብትማው በአንድ ሰከንድ ይበተናሉ የተሰበሰቡ يا سبسبو عند لاي بطنان لمن سبال زابهير كانجي كانتي كاني كار لكو ستر برا كاي يا واقعيو نغر غاري يا غوفتاكو اتي دينو تاكو هندوما من غاغا رغوتي الكان ورا جلوتا تشاب سيتيتا امين هاللويا تنس زابيروي اردان جيتاوي اردان يالي يتلاتوچن منگاگاو متيال ترساچون صبريال علي ترساچو يميبالا ميقورارطون ترساچو منارگال صبريال منگاگاچون متيال علي ييسوس هاليلويا ييسوس گيتانو الاكس يدين كايد نگرگار يدين نگرگار كايدين كاي يواقيو نگرگاري يا گوفتاكو اتي دينو تاكو هندما mangaga rukuta mangaga fani kwa wale rukuta abo yesus haleluya se reventa la mon haleluya kwa gone shira beta yesir auruftu enana kasere bo la kasere adi dina to ko untuma e mangaga fani rukuta el kansani worra anaratika anisi hinchachab sita ترساچون تسبابرالي ترساچو يسبر لناكسو ميماتو ترساچو يسبرال اغزابيهر تواغينو اغزابير يرادا انت لناكس انت لناكس يوطا ترسوچ يسبرال لمن سيبال اغزابيهر ملكام يرنيانو تناساله طلاتوچون طلاتوچن ترس سيبر علي منغاغاچون متاو علي واو يسوس جيبانو هاليلويا اغزابير كو علي كل علي اغزابير يما يلوت جيتا علي كاي نغرغر الكانساني تشبسي جيا كاي يا واقيو نغرغر يا غوفتاكو اتي دينو تاكو انتما منغاغا رغوتا الكانساني ورا جلودس انتشبسي አማሞት ጥርሳቸውን ተሰባብራኒ ጥርሳቸውን ያፋጣሉ አንዳንድ አይደለም ሊበሉክ ንኝኝኝ ስሉ ሩፍ እግዚአብሔር ይሰብራዋል የጣላተን ጥርስ ሰባሪ ስላንቴ ስላንቺ የጣላተን ስጥ ጥርስ የሚሰብር እግዚአብሔር ነው ኢየሱስ ጌታ ነው ገራ ኡማት ፍዳንጅራ ወደ መጥ ሊጨርስ ነው የመጨረሻው ቁጥር 8 አንብቤ ጨርሳለሁ ገርካር ሲዋቀየ ብረጅራ ኤብስ ሰባሳራቲ ኤብስ ሰባሳራ አጅራቱ ማዳን የእግዚአብሔር ነው ገርካር ሲዋቀየ ብረጅራ ኤብስ ሰባሳራቲ ማዳን የእግዚአብሔር ነው በረከት በህዝቡ ላይ ነው ይላል ዋው ሃሌሉያ ኢየሱስ ጌታ ነው
መዳን የእግዚአብሔር ነው በረከቱም በሕዝቡ ላይ ነው ይላል መጨረሻ ላይ ደግሞ አያችሁ ዳዊት ብቻ እኮ አይደለም ሕዝበ እስራኤልን ነው ዳዊት ውስጥ እግዚአብሔር የሚመለከተው ወገኔ ተጠንቀቅ ዛር በአንተ ሊሰራ ያለውን ስራ ነው የሚመለከተው አንተ ብቻ አይደለም ከጀርባ የሚታያል ለእግዚአብሔር ቤተሰብን ይመለከታል ህዝብን ይመለከታል አካባቢን ይመለከታል ለአንተ በአንተ ተጠቅሞ ሊሰራ ያዘጋጀውን ያለመውን ነገር ያሰበውን ነገር አየንዳውን እግዚአብሔር ያስባል በዳዊት በኩል ሊሰራ ያለው ነው ጌታ የሚያስበው ህዝበ እስራኤልን ሊያሳርፍ የወጣበት ጊዜ ስለነበረ ምን አለ መሰላችሁ መዳን የእግዚአብሔር ነው አለ በረከቱ ህዝቡ ላይ ነው አሜን በረከቱ ምኑ ላይ ነው ህዝቡ ላይ ነው እግዚአብሔር ዳዊትን ተጠቅሞ ንጉሱን ዳዊት ወደ ሕዝበ እስራኤል ሲመጣ ሊያድናቸው ነው ከሚያስፈራቸው ነገር ከጠላቶቻቸው ሊያድን ነው ከለላ ሊሆን ነው ለሕዝቡ ከለላ የሚሆን ላይ እኮ ነው የተነሳ ጠላት ለሌላ መዳን የሚሆን ነው አንዳንድ ጊዜ ለራሴ ብቻ አይደለም እሺ ለፋሚሊ በረከት ነህ ለራሲ ብቻ አይደለም እግዚአብሔር የጠራ ለአገሪ ነው ኢብን ለቤተ መንግስት ነው የተጠራ የንጉስ እስራኤልን እንዲመራ ነው የተጠራ ይሄ ላይ ነው ጠላት የበዛ እግዚአብሔር ግን ከሱ ጋር ነበረ የጠላቶቹን ጥርስ እየሰባበረ መንጋጋውን የመታ ንጉሱን ዳዊትን መራ ላ ማቲኬቲፊስ ቢየኬቲፊስ ሰበኬቲፊስ ጆሌኬቲፊስ ማቲኬቲፊስ ናኖኬቲፊስ ዋቀዩስ ቪሌጅራ ቆባኬ ድዋሚቲ ዳዊቲ ድዋሚቲ አመላዶ ከነ ተግሪተኒ ዳዊቲ ነመ ፊለማከና ዳዊቲ ነመ ዲበማከና ሰበ እስራኤልን ቲምበቆቺ ሱዳፍ ጀደ ዋቀይ ኢሳ ከነቲ ዲን ዲበለሱ ጀደ ተቀጥፍት ድርት እና ዋቀዩ ማልጎደረይ ኢልካንቼ ጫብሴ ማንጋጋጄ ጫብሴ እ አከ ከነቲ ማልጎደ ቤጣ ሰበ እስራኤልን ከነገገስ ጉዴ ከናቲፍ አከሰጤ ኤቢኬ ሰበኬ ይረጅረኒ ገርጋር ሲከዋቀዮቴ ኤቢሳሞ ሰበሳረት ይጀል ገርጋር ሲከዋቀዮቲ ኤቢ ሰበሳረት መዳን የእግዚአብሔር ነው በረከቱ ህዝቡ ላይ ነው ሃሌሉያ አሜን ኤቢፈማ ተባረኩ የዛሬ መልእክት በዚህ ላይ ጨርሳለሁ ተባረኩ እግዚአብሔር ለበረከት ያደርግልን የጠላቶቻቸው መንጋጋ እግዚአብሔር ይስበርላቸው የጠላቶቻቸውን ጥርስ እግዚአብሔር ይስበርላቸው በሰላም ተኝታችሁ በሰላም ተነሱ ዲነከሰን ዋቀዮ መንጋጋ ዲነከሰኒ አጫብሱ ኢልካን ዲነከሰኒ አጫብሱ ነጋን ረፋ ነጋን ደመቃ ገርጋርሲ ከዋቀዮቲ ኤብሞ ሰበሰረት መዳን የእግዚአብሔር ነው ኤቢ በረከት በሕዝቡ ላይ ነው ተባረኩ ኤቢፈማ ጥሙሬና